ስሜ ጥሩነሽ ወርቁ እባላለሁ። የመጣሁት ከአለም ገና ነው። መጀመሪያ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ብዙ ነገር ሁለት ነገሮችን ነው የምናገረው፣ ግን ጌታ ረድቶን ብዙ ነገር ተደርጎልናል እዚህ ቤት በመምጣቴ ማለት ነው። የሆነልኝ ለወንድሜ ነው። ወንድሜ ያለው ወለጋ ነው፣ መምህር ነው፣ ድሬዳዋ ነው የሚሰራው። 7 ዓመቱ ነው ከታመመ፣ የአእምሮ ጭንቀት ነው። ዲግሪውን ሲማር በአምስተኛ ዓመቱ ላይ ምን እንደነካው አናቅም። ስርየት ነው ነጥብ ያለው እዚህ ላይ መታየት ይቻላል። ይዤ መጥቻለሁ ዶክመንቱን። ከዛ በጣም ያስጨንቀዋል። አማኑኤል ወስደነዋል፣ ያልወሰድኩበት ቸርችም የለም። ምንም ጩሆ የሚወጣ መንፈስ አይደለም እሱ ላይ ያለው። መድኃኒትም መዋጥ እምቢ ብሎን ምንም በቃ በጣም ያስቸግረናል። በዚህ መሀል እናትና አባታችንም ወደ ጌታ ሄዱ። እሱም በጣም ብዙ መከራ ሆነብን፣ ወደ ገጠር ገባ። እግዚአብሔር ግን በዚህ ቤቱ ላይ ፎቶ ይዤ በመምጣቴ መልስ መለሰልኝ። ስሙ ይባረክ። ለምን ታውቃላችሁ? የተቸገረ ሰው ስሪ ኤይት ይዞ ተጠምጥሞ ቤት ውስጥ ነው ያለው። ፎቶው ይኸውና፣ ታረቀኝ በቀለ ይባላል። ድሬዳዋ መምህር ነው፣ ተሸላሚ ነው በስራው ቦታ። ግን ለምን እንደሆነ አናቅም፣ በጣም ተሰቃየን፣ አለቀስን ከሱ ጋር። ጥቅምት 17 ሁለተኛ ወር ላይ 2013 እዚህ መጣውና የጭንገፋ መንፈስ ይመታል የሚል ርዕስ ነበር የሚጸለይበት። ፎቶውን ይዤ መጥቼ እዚህ ጋር የእግዚአብሔር ሰው ዘራችሁን ዝሩ ሲሉ ዘሬን ዘራሁና ፎቶው ላይ እጃቸውን ጫኑልኝ። በዛው ቀን እግዚአብሔር መልስ አመጣ። አሜን፣ ሃሌሉያ። በጣም አልቅሻለሁ። የእግዚአብሔር ቤተሰቦች ከሱ ጋር ተሰቃይቻለሁ። አማኑኤል ሶስት መናዲት አይወስድም። በጣም እንጨነቃለን፣ እናለቅሳለን። ግን እግዚአብሔር ደግሞ በዛን ቀን መልስ ሰጠን። የሆነው ነገርም እኛ አያታችንና የአባታችን ቤት አንድ አካባቢ ነው ያለው። እዛ አያታችን ቤት መብራት የለም፣ የትልቁ ቤት ደግሞ መብራት አለ። እናትና አባታችን ወደ ጌታ ሄደዋል ብያቸዋለሁ። እዛ እናስተካክልል፣ ቲቪው ምን ከድሬዳዋ ምጠን እናስተካክልል ስንለው ኖ እኔ አልፈልግም፣ እኔ የምኖረው እዛው ነው፣ ስራ ላይ ነው ያለሁት ይለናል። ግን የዛለት ማክሰኞ ነው ቀኑ። እዚህ መጥቼ ፎቶ ላይ ጸልዬ ማታ 2 ሰዓት ስገባ ስልክ ተደወለልኝ። አቤት ስልህቴ ናት። ዛሬ እኮ ታሬ ይሄንን ትልቁን ቤት አስተካክሉልኝ፣ እኔ ከዚህ በኋላ እዚህ ነው መጥቼ የምቀመጠው፣ ከዚህ በኋላ ቡና ማንቺ ጋር መጥቼ እጠጣለሁ አለ። ለምን ሰው ሊያነጋግረው አይፈልግም፣ ብቸኝነትን ነው የሚፈልገው እዛ ጋር። እኔም እዚህ አለም ገና ኗሪ ነኝ። እዚህ በጣም ከሱ ጋር ስቸገር ምንም ለውጥ የለም ነበረ። ያልተጸለየለት ነቢይ ስንት ቦታ ስጅ ያለውኝ ግን መልስ የለም። በሁለተኛው ቀንም አሁን ድጋሚ በፎቶ ላይ ይጸለያል ሲባል ይዤ መጣሁ። ወደ ህዳር አካባቢ ነው ይዤ መጣሁና ጸጉሩ ለ5 ዓመት ጸጉር ቤት ሂዶ አቅም ላስታ ሁኗል። ጸጉሩ በጣም ዚጋ ነው የሚደርሰው። ለ5 ዓመት ጸጉር ቤት አይሄድም፣ ምላጭ ነክቶት አቅም ሲስተርን ጠራና ነይ እኔ በቃኝ፣ ከዚህ በኋላ ይህን ጸጉር ማበጠር ሰለቸኝ፣ ከኔ ላይ ላጭልኝ አለና ራሱን አወቀልኝ። እግዚአብሔር ይመስገን። ዋው ሃሌሉያ! እግዚአብሔር አሁንም በስራ ላይ ነው። አሜን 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 አሜን። እብድ ነው፣ እግዚአብሔር አምላክ ግን ፈወሰው እያለች ነው። በአጠቃላይ እግዚአብሔር አምላክ ክብሩን ይሰድ። ለጌታ ከፍ ያለ እልልታና ጭብጨባ። አሜን። ያዳናት ኢየሱስ ክርስቶስ። አሜን። የእግዚአብሔር ሰው በዚህ ላይ አሁን ደግሞ ወደ ስራው እንዲመለስልኝ ቃል እንድታወጣልኝ ፈልጌ ደግሞ ዛሬ መጥቻለሁ። እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። አሜን አሜን። እጆቻችሁን ዘርጉ፣ እኔ ቃል አወጣለሁ። ጌታ ጀምሮ ከሆነ የተጀመረ ፈውስ የለም። ጌታ አሜን።
ፈውስ ሁሉ ተጠናቆ ለክብር ይሆናል። አሜን። በጌታ በኢየሱስ ክርስቶስም ወደ ቦታው ወደ ሥራው ይመለስ። አሜን። ቃል አወጣለሁ አይምሮን ገስቶ በክብር አሜን መጥቶ እዚህ እንዲመሰክር በኢየሱስም ቃል አወጣው። አሜን። በኢየሱስም ተናግሬያለሁ። አሜን። ሆኗል እቴ ለጌታ ክብር ስጪ። እግዚአብሔርን አመስግኚ። መጥተሽ ተመሰክሪያለሽ። ኢየሱስ ክርስቶስ ይባረክ። ያጨበጨባችሁ ደስ ይላችሁ ሸኘዋል። ለሚያምን ሁሉ ይቻላል።